ዜና የእስራኤል ጋዛ ጦርነት አሁንም እንደቀጠለ ነው እጅግ በጣም ተባብሶ እንደቀጠለ ነው እስራኤል ከሰሜን ጋዛ ጦሯን ያሰጣች ትገኛለች ቢባልም በዌስት ባንክ በኩል ሌላ ጦርነት እንደከፈተች ገልጻለች የሰሜን ጋዛ ኗሪዎች እንግዲህ ከተጠለሉበት ተራፋስ ሲመለሱ ያራፋ ማለት በሰሜን ጋዛ ውስጥ የሚገኝ ስፍራ ነው ከዛ ሲመለሱ አካባቢያቸው ወይ ያለውን መሰረተ ልማት ቤቶቻቸው ተቀላላ ወደ ፍርስራሽነት ተቀይሮ አይቷል በዚሁም ደግሞ ተመልክቷል በዚሁም እጅግ በጣም እና የእስራኤል እዛ አካባቢ ያለው የሐማስ ይዞታ ወይም ደግሞ የሐማስ አቅም በመዳከሙ ወደ እዛ አካባቢ ያለውን ወታደሮቹን አብዛኞቹ ወታደሮቹን በማስወጣት ወደ ዌስት ባንክ ወደ ዌስት ባንክ እና ወደ ደቡብ ጋዛ ትኩረቱን እንዳደረጉ ነው የሚገልጸው እና የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሁንም ሐማስ ጋር አሸባሪ ከሆነው ከሐማስ ጋር የምናደርገው ጦርነት እንደሚቀጥል እና በዚህ ዓመትም እንደሚቀጥል ባለፈው ማስታወቁ ይታወቃል አሸባሪ ድርጅት ወይም ደግሞ ይሄ ሐማስ የተባለ አሸባሪ ድርጅት ከዛው ከፍልስጤም ምድር እስከሚወጣ ወይም እስከሚጠፋ ድረስ ጦርነታችን እንደቀጠለ ነው እንግዲህ ከዚህ ጋር በተያያዘ ነው አሁን እንግዲህ ማታ በቤሩት የሚገኘው በሊባኖስ ቤሩት የሚገኘው በቤሩት ደቡባዊ ቤሩት ከተማ የሚገኘው የሐማስ ቢሮ ላይ ጥቃት በመፈጸም 7 የሐማስ መሪዎችን እንደገደለች ያስታውቃል ይህንን ደግሞ ከሐማስ በኩልም ኮንፈርም እየተደረገ ወይም ደግሞ የተረጋገጠ መረጃ ነውና በዛ በኩልም እስራኤልም 7 የሐማስ መሪዎችን እዛው ላይ እንግዲህ አስቡት በሊባኖስ ሄዳ ሐማስ ብቻ እነሱ ብቻ ያሉበትን የሚገለገሉበትን ቢሮ ላይ ታርጌት አድርጋ ይህንን ጥቃት ፈጽማለች እንግዲህ ይህ ግጭት አሁንም እንደቀጠለ ነው መቼ ይበርዳል የሚለውን ለብዙዎች ጥያቄ እንደሆነ ቀጥሏል ከዚሁ ጋር በተያያዘ የደቡብ አፍሪካ እስራኤልን በዘር ማጥፋት ወንጀል በዓለም አቀፍ ፍርድ ቤት ልትከስ እንደሆነ አስታውቃለች ደቡብ አፍሪካ የፍልስጤማውያን ሉዓላዊነትና ሉዓላዊነት ከተቀበሉትና እንዲሁም ደግሞ ካጸደቁ ሀገራት መካከል አንዷ መሆኗ ከዚህ በፊት መግለጫ ይታወቃል ታዲያ አሁን ከሰሞኑ የትኛውም የአረብ ሀገራት ያልመከሩትና ያልደፈሩትን ደቡብ አፍሪካ በፍልስጤማውያን ላይ እስራኤል የዘር ማጥፋት ጭፍጨፋ አካሄዳለች እያካሄደችም ስለምትገኝ ወንጀለኞች ናቸው በማለት በእስራኤል መንግስት ላይ ክስ ለመመስረት እንደተዘጋጀች አስታውቃለች እነ ኢራን የየመኑ ሁቲ አማጽያንና ውስን የአሜሪካና የእስራኤል ጥላቻ ያለባቸው ሀገራትም ቢሆኑም በአፍ ከመደገፍ ባሻገር አንድም ሀገር በህጋዊ ማዕቀፍ እስራኤልን ለማስገደድ የሞከረ የለም በዓለም አቀፍ ፍርድ ቤት ለመገተር ወይም ደግሞ መረጃዎችን አሰባስቦ እስራኤል እንድትከሰስ የሚያደርግ ጭብጥ ሐሳብ አቅርቦ እስራኤልን በህጋዊ ማዕቀፍ ወይም በተባበሩት መንግስታት በኩል ለማስገደድ የሞከረ ሀገር የለም ይህ ክስ እንግዲህ የእስራኤልን መንግስት የጦር ወንጀለኛ ያደርጋል ወይስ አያደርግም የሚለውን እንዲሁም ደግሞ እንደውም ደቡብ አፍሪካ ለሙከራ ያክል ነው ይህን ያደረገችው የሚለውን ምክንያቱም አጠገቧ ያሉ በርካታ የፍልስጤማውያን ደጋፊዎች ይህንን አላደረጉትም ደቡብ አፍሪካ ደግሞ እንግዲህ ብቻውን ይህን ገፍታ የእስራኤልን መንግስት ወንጀለኛ ታደርጓለች እና ቤንያሚን ኔታንያሁ ላይ ከአይሲጂ ላይ ዋራንቲ ወይም ደግሞ መጥሪያ አስቆርጣ ታሳስሯለች ወይም ደግሞ በህግ እንድጠየቅ ታደርጓለች ወይስ የሚለው ብዙዎችን እንግዲህ እያነጋገረ የሚገኝ ነውና እኛም እንግዲህ ከሆንም እናየዋለን ካልሆንም ደግሞ እንግዲህ በወቅቱ የምናየው ይሆናል እንግዲህ ከዚህ ጋር በተያያዘ የአይሲጂ ራሱ ምን አይነት ነቸር አለው ምን አይነት ማን ነው እሱን አይሲጂውን ራሱ የሚመራው አይሲጂ ማለት ኢንተርናሽናል ኮርት ኦፍ ጃስቲስ የዓለም አቀፍ ፍርድ ቤት ወንጀል ፍርድ ቤት ማን ነው የሚመራው የሚለውም እንግዲህ የሚታወቅ ነው በምዕራባውያን ስለሚዘወር ደቡብ አፍሪካ ይህንን ጢሳ ሄዳ የእስራኤልን መንግስት ተጠያቂ ታደርጋለች ወይስ አታደርግም የሚለውም በቀጣይ የምንመለከት ይሆናል ከዚሁ ጋር በተያያዘም ከኢትዮጵያ እና ሶማሌላንድ ጋር በተያያዘ የሚወጡ አዳዲስ መረጃዎች ካሉ ለእናንተ ወደ በኋላ የማመጣላችሁ ይሆናል እስከዛ ድረስ ለቻናው ላደስ ሲሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት የጠየኩኝ የዛሬውን ዝግጅትን በዚሁ አጠናቃለሁ ለሰዓቱ የሚሆነውን ዝግጅት በዚሁ አጠናቃለሁ